አመሰግናለሁ። እንደምን አምሽታችኋል የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንዲሁም ደግሞ ሳህለና ኢየሩስ። እንግዲህ ዛሬ ጳጉሜን 3 ነው። ጳጉሜን 3 ላይ ደግሞ ሉዓላዊነት እየታሰበ ነው። በሉዓላዊነት ውስጥ ደግሞ የተለያዩ ሀሳቦች ይነሳሉ። በዚህ ላይ ሆነን አንድ እንግዳ ጋብዘናል። እንግዳችን ደግሞ ሻምበል ዋኘው አባይ ይባላሉ። ሻምበል ዋኘው በሀገር ውስጥ እና በውጪ ኢትዮጵያ እያገለገሉ ዋጋ የከፈሉላት ሰው ናቸው። ዛሬም እንግዲህ ስለ ሀገራቸው ይቆረቆራሉ፣ የተለያዩ ሀሳቦችን ያነሳሉ። በዚህ ውስጥ ነው እንግዲህ ዛሬ እሳቸውን ያገኘ ነው። ከእሳቸው ጋር ጥቂት ቆይታ እናደርጋለን። ሻምበል እንግዲህ ዛሬ እንግዳችን ሆነው ስቱዲዮ ስለተገኙልን በጣም እናመሰግናለን። ሀገሮትን በብዙ መልኩ አገልግሏል። ለዚህም ክብር አለን፣ ኢትዮጵያን ታመሰግኖታለች። የመጀመሪያ ጥያቄን የማደርገው እንግዲህ ይቺ ሀገር ብዙ ጦርነቶችን አልፋ ሉዓላዊነቷ ግን ተከብሮ ዛሬም አለች። ከዘመን ዘመን በመሻገሯ ሂደት ውስጥ ኢትዮጵያውያን ጀግኖች እናቶችና አባቶች ዋጋ ከፍሏል እና ዋጋቸው እንዴት ባለ መልኩ የሚገለጽ ነው የሚለውን ነገር ቀዳሚ ጥያቄያችንን እናድርግና እናንሳ እስቲ። በሉዓላዊነቷን ጠብቃና ስሟን አስከብራ ለመኖር አባቶቻችን የከፈሉት ዋጋ ትልቅ ነው። ከታሪክ ስንነሳ ኢትዮጵያ የሰው ዘር መገኛ ታሪክ ያላት የመጨረሻ የመጀመሪያ ቀደምት ሀገር እንደሆነች ታሪክ ይነግረናል። ነገር ግን እንደ መራሒ መንግስት ሆና ከቆመችበት ጊዜ ጀምሮ ከሁለተኛው መቶ ክፍለ ዘመን ጀምሮ ባሉት ከፍተኛ አመታቶችና ዘመኖች ሁሉ የተፈጠረችበት ጂኦግራፊያዊ አፈጣጠር ገጸ ምድሯ በጣም የለመለመች ምድራዊ ገነት የሆነች ሀገር በመሆኗ በበረዶ የተሸፈኑና በችጋር የተቆራመዱ ፈረንጆች ይችን ሀገር ለመያዝ በተለያየ ጊዜ ለዘመናት ታሪክ እንደሚናገረው ወደ 13213 ጦርነቶች የአገር ውስጥና የውጭ ጦርነቶች አካሂዳለች። በእነዚህ ጦርነቶች ጊዜ ውስጥ ግን ኢትዮጵያ አንድ ቀን ተሸንፋ አታውቅም። ያለመሸነፏ ምክንያት ግን ምንድን ነው? ሁለት ነገር አለ። አንደኛ ህዝቡ ፈጣሪውን አምላኪን ፈጣሪውን ወዳጅ ነው። በሁለተኛ ደረጃ ህዝቡ ፍቅር አለው። በሶስተኛ ደረጃ የሀገሪቱ አቀማመጥ ለጠላት ምቹ አይደለም። በተራራዎችና በወጣ ገቦች የተሸፈነች ጂኦግራፊያዊ አቀማመጥ ስላላት፣ ለምለም ሀገር ስለሆነች ዜማ ደራሲዎችና አንጎራጓሪዎች ጎድጓዳ ስፍራ ፍሬዋ ተተክላ ፍሬዋን ለመብላት ሁሉም ይሻማሉ፣ ህዝቧ ተፈሪ ነው በየት ይገባሉ እየተባለ ይነገራል። ታሪኳ በሙሉ በጦርነት ታሪክ ውስጥ ያለፈች ሀገር ነች። ነገር ግን ብዙ አገሩና ወገኑን የሚወድ ክብሩን የሚወድ ስለሆነ እስካሁን ድረስ ይች ሀገር ተከብራ ትኖራለች። አመሰግናለሁ ሻምበል፣ ቆንጆ ሀሳብ ነው ያነሱት። በተከታይነት ለማንሳት የወደድኩት ጥያቄ እንግዲህ ኢትዮጵያውያን ጀግኖች፣ ኢትዮጵያውያን ወታደሮችና ወታደሮች በሀገር ውስጥ በሚሻገር በተለያዩ ሀገራት የሀገራቱ ሰላም ሲደፈርስ ዜጎች ወጥቶ ለመግባት ሲቸገሩ ሄዶ አለንላችሁ ያሉባቸው አጋጣሚዎች ብዙ ናቸው። በአፍሪካም ሌሎችም አካባቢዎችም ሄዶ ማለት ነው። በዚህ ውስጥ የኢትዮጵያ ወታደር ዲሲፕሊን እንዴት ባለ መልኩ ነው ሊታይ የሚችለው? ምን አይነት ስራ ሰርቷል እዛ አካባቢ ላይ የሚለውን ደግሞ ብናስከትል። የኢትዮጵያን ሰላም ለማስከበር የሀገሮችን ሰላም ለማስከበር የወጣ የሰራዊቱ ዲስፕሊን ብቻ መሆን አይደለም፣ ህዝቧም ዲስፕሊን ነው። ህዝቧ በተፈጥሮ ዲስፕሊን ነው። ለአምላኩ ተገዥ፣ ለታላላቆቹ ተገዥ፣ ለሚያስተዳድሩት አስተዳዳሪዎች ታዛዥ ተገዥ የሆነ ህዝብ ነው። ወታደሩ ደግሞ ከዚያ በበለጠ በተሰጠው የትምህርት የስልጠና የስነ ምግባር
ህይወት ከፍተኛ የሆነ ዲስፕሊን አለ። በአፍሪካ ውስጥ የኢትዮጵያ ወታደሮች ተመራጮች ናቸው። በአፍሪካ ውስጥ ብቻ አይደለም፣ በዓለም ውስጥ የኢትዮጵያ ወታደሮች ተመራጮች ናቸው። በኮሪያ ልሳነ ምድር ላይ በከፍተኛ ደረጃ በሁለት ኮሪያዎች መሃከል በተነሳው ጦርነት ወታደሮች የከፈሉት የላብና የደም መስዋዕትነት ዓለም ይመሰክራል። ወታደሮቻችን በተለያዩ አገሮች የሰላም ማስከበር ሆነው ሰርተዋል። ላይቤሪያ ላይ ሰርተዋል፣ ሩዋንዳ ላይ ሰርተዋል፣ ሱዳን ላይ ሁለቱም ሱዳኖች ላይ ሰርተዋል፣ ሶማሌም ላይ ሰርተዋል። ይሄን ሁሉ ሲያረጉ ተመራጭ ሆነው ነው። ከአፍሪካ ወታደሮች በዲስፕሊንና በክህሎታቸው በድፍረታቸው ተመራጭ ስለሆኑ ነው። የመጨረሻ ጥያቄን ላድርግ። እንግዳችን ዛሬ ጳጉሜን 3 የሉዓላዊነት ቀን ላይ እንገኛለን። ስቱዲዮአችን ድረስ ለተገኙልን በድጋሚ አመሰግናለሁ። እንግዲህ ሀገር አሁንም በተለያዩ ችግሮች መሃል ሆና እየተጓዘች ነው። አሁን ትውልድ ደግሞ እቺን ሀገር እንደ ትናንት አባቶቿ ማሻገር ይጠበቅበታልና ምን ያድርግ፣ ከምንስ ደግሞ ይቆጠብ የሚለውን ሀሳብ ቢያነሱልንና የዛሬው ውይይታችንን ብንቋጭ። የኢትዮጵያ ሕዝብ ውስጥ ለውስጥ ቢናቆርም ውስጥ ለውስጥ ቢባለም በአገር ጉዳይ ላይ ግን አንድ የመሆን አባቶቻችን አንድ አድርገው በዘመነ መሳፍንት ጊዜ ለራሳቸው ግዛት በሚዋጉበት ጊዜ አጼ ምኒልክ ታጠቅ ተነስ፣ አገርህ ተወራለችና፣ አገርህ ሚስትህ ናት፣ አገርህ ልጅህ ናት፣ አገርህ መቀበሪያህ ናት ብለው ጥሪ ባደረጉበት ጊዜ ህዝብ ተሞ ጣሊያን ያህል ጠላት አሸንፎ ክብሩን ያስጠበቀ ህዝብ ነው። ሻምበል ዋኙ አባይ እንግዲህ የዛሬው እንግዳችን ነበሩ። ብዙ ሀሳቦችንም ነገሩን፣ ስለ ሀገሮት ያለውትን ቁጭት፣ እንዲሁም ደግሞ የዛሬው ትውልድ ደግሞ ቺን ሀገር ወደ ቀጣዩ ለማሸጋገር ምን ማድረግ አለበት የሚለውን ከእርሶ ሰማን። እንግዳችን ስለሆኑ ሀሳቦትን ስላጋሩን እናመሰግናለን። በጥቅሉ እንግዲህ ከሻምበል ዋኘው ጋር ተመልካቾቻችን የነበረው ቆይታዬን ይመስል ነበር። ስለተከታተላችሁን እናመሰግናለን። ከዚህ ቀጥሎ ደግሞ ያለውን የአየር ሰዓት ሳለና ኢየሩስ ተቀብሎ ከእናንተ ጋር ቆንጆ ቆይታቸውን ይቀጥላሉ። ከእኔ ጋር ለነበረው ጊዜ አመሰግናለሁ። መልካም ምሽት።